ተመልካቾቼ እንደምን ዋላችሁ? ዛሬ የምሰራው የሸክላ ጥብስን ነው። የሸክላ ጥብስ ለመስራት መጀመሪያ የሚያስፈልገው ስጋ ነው። ይህ ስጋ የስቴክ ስጋ ነው። ሀገራችን ለጥብስ የሚሆነው የጭቅና ስጋ፣ የጎድን ስጋ እንዲሁም ደግሞ የጥጃ ስጋ ነው። ለምንድን ነው ይሄ መሆን ያለበት? በቀላሉ ለመታኘክ እንዲመች ነው። ስለዚህ ይሄኛው በጣም ቆንጆ ስጋና ለስቴክ የሚሆን ስለሆነ እኔ ደግሞ የሀገሬን የጭቅና የጎድንና የጥጃ ስጋ ማግኘት ስለማልችል በዚህ በስቴኩ ስጋ ሰርቼ አሳያችኋለሁ ብዬ ነው። ቅድም እንደነገርኳችሁ ይሄ ስጋ የስቴክ ስጋ ነው። የየትኛው የከብት ብልት እንደሆነ አላውቀውም። የሸክላ ጥብስ በምንሰራበት ጊዜ ቀይ ስጋና ጮማማ የሆነ መሆን አለበት። ካልሆነ ለሸክላ ጥብስ መስሪያ አይሆንም ቀይ ስጋ ብቻውን። አሁን ሌሎች የሚያስፈልጉንን ነገሮች አሳያችኋለሁ። የበርበሬ አዋዜ፣ ስናፍጭ፣ ሚጥሚጣ፣ የስጋ መጥበሻ፣ ሽንኩርት፣ ቃሪያ፣ ጦስኝ ዱቄት፣ የስጋ መጥበሻ ዱቄት፣ ቁንዶ በርበሬ፣ ሸክላ፣ ነጭ ሽንኩርት፣ ዘይት፣ ጨው፣ እነዚህ ናቸው የሚያስፈልጉት። አሁን ቀጣይ ስራ ስጋውን መዘልዘል ነው። ስጋውን ቀጠን አድርጌ ዘለዝላለሁ። በጣምም ሳይወፍር በጣምም ሳይቀጥን ማለት ነው። እንደገና ጮማውንና ቀዩን ስጋ በቢላዋው ራሱ ስዘለዝል እያደባለኩ መሆን አለበት። በቢላዋ መዘልዘል የማይችል ሰው በመቀስም መጠቀም ይችላል። ስለዚህ እዘለዝልና እጨርሳለሁ ማለት ነው። ስጋውን ዘልዝዬ ጨርሻለሁ። የሚቀጥለው የስጋው ጣዕም ቆንጆ እንዲሆን ቅመሞችን አንድ ላይ ቀላቅልና ስጋውን ገልበጥ አድርጌ ከ15 እስከ 30 ደቂቃ አስቀምጠዋለሁ። ስለዚህ ቅመሞቹን እቀላቅላለሁ ማለት ነው። የቅመሞቹን መጠን የሚወስነው የስጋው ብዛት ነው። አሁን ይሄ ነጭ ሽንኩርት በዱቄት ነው ትንሽ የሚመስለው እንጂ በፍሬ ብናየው ብዙ ነው። ስለዚህ እንዳይበዛ ትንሽ ዘይት ትንሽ ነው፣ ብዙ አያስፈልግም ስለሚጠበስበት ማለት ነው። አሁን ጨው ጨምራለሁ። ጨው ማነስ የለበትም። እንደገና
ማባያው ላይም ጨው ስላለው ያንንም ታሳቢ በማድረግ ነው የምንጨምረው። እንዳያንሰው፣ ካነሰው አይጣፍጥም ጥብሱ ማለት ነው። ይሄ ይበቃዋል። ቁንዶ በርበሬ፣ የስጋ መጥበሻ፣ የጦስኝ ዱቄት እኔ ወዳለው ጥብስ ላይ ይሄ በቂ ነው። ስጋው እርጥብ ስለሆነ ይዋሃዳል፣ ምንም ችግር የለውም። አሁን አዋህዳዋለሁ በደንብ እስከሚዳረስ ድረስ። አሁን በደንብ አዋህጃዋለሁ። ከ15 እስከ 30 ደቂቃ አቆየዋለሁ። ምክንያቱም ቅመሞቹ ወደ ስጋው ሄደው የስጋውን ጣዕም እንዲያጣፍጡልን ማለት ነው። ስለዚህ ሽፍን አድርጌ ክድን አድርጌ አስቀምጣለሁ። የሚቀጥለውን ስራ እስከዛ እሰራለሁ ማለት ነው። አሁን ክሰሉ ተያይዟል፣ እጨምረዋለሁ ማለት ነው። እንደ ሀገራችን ክሰል ምድጃ ላይ ከሆነ ይሄንን ራሱ ክሰል ምድጃ ላይ አድርገን ጭሱ ከጠፋ በኋላ ማጋል እንችላለን። ይሄንን ግን ይሄኛው ከስር ጋዝ ስለሆነ ለጣዕምም ጥሩ አልመሰለኝም እና አላደርገውም። እሳት ውስጡ አደርጋለሁ። በጣም መጠንቀቅ ያስፈልጋል። በዚህ በኩል ቀዳዳ ስላለ ወደ ሌላ እንዳይሄድ ተጠንቀቃችሁ ነው የምታረጉት። እኔ ቶሎ እንዲያያዝልኝ ነው እንጂ ትንሽ የከሰል እሳት ለማያያ ይበቃዋል። ንፋስ ላይ ማድረግ ነው። ቁጭ ሳረገው ይያያዛል ማለት ነው። እሺ ቀጣይ ስራ ይሄ ነው። ዘይቱ ፈልቷል። በዘይት በምንጠብስበት ጊዜ ምንም አይነት ውሃ አካባቢ መኖር የለበትም። እጃችንም ከዛ ነገር የጸዳ መሆን አለበት ማለት ነው። እና ስጋው አሁን 30 ደቂቃ ሆኖታል። እጨምራለሁ ስጋውን። ራቅ ብዬ ነው ተጠንቅቄ ነው የምጨምረው። ዘይቱ በጣም መጋል አለበት። ለመጀመሪያ ጊዜ ትንሽ ቆያለሁ ከመገለባበጥን ማለት ነው።
ከዛ በኋላ ቶሎ ቶሎ ነው መገለባበጥ ያለብኝ እኩል እንዲበስል። እሺ አሁን ቶሎ ቶሎ ማገላበጥ አለብኝ ማለት ነው። እኔ በዘይት ነው የጠበስኩት። የሸክላ ጥብስ በሚጠበስበት ጊዜ ሞራ እንደ ቅቤ በቅመም ይነጠርና በዛ ይጠበሳል። ምክንያቱም የቅባቱ ወይም የሞራው ጣዕም ያጣፍጣል። አሁን አንዳንድ ቦታ ሆቴሎች ምኖች ስንበላ ጣዕሙ የጮማ እና ያ ጣዕም የሚመጣው በዛ ሲጠበስ ነው። ድሮ የላት አለ እሱ ልክ እንደ ቅቤ በቅመም ይነጠርና ለምግብ መስሪያ ይቀመጣል። አሁንም ልክ እንደዛ የሸክላ ጥብስ በሚሰራበት ጊዜ ያኛው ጣል ይደረግና ይሰራል። እኔ ግን ያ ስለሌለኝ በዚህ ነው የምጠብሰው ማለት ነው። አሁን እየደረሰ ነው። ከለሩን በደንብ እስከሚቀይር ድረስ ጥብስ አድርጉት። አሁን በደንብ ተጠብሷል፣ ደርሷል። አወጣዋለሁ። አሁን ተዘጋጅቷል። ሸክላው ግሏል። እጋለው ላይ የስጋ መጥበሻና ሽንኩርት ጨምሬያለሁኝ። ቀጥዬ ጥብሱን ነው የምጨምረው። አሁን ቅቤ ጨምራለሁ። ትኩስ ስለሆነ አሁን ቀስ እያለ ቅባቱ ይሰርጋል። ተመልካቾቼ የሸክላው ጥብስ ይሄን ይመስላል። የሸክላ ጥብስ ለሁለት ሰውም ለአንድ ሰውም ተደርጎ ነው የሚሰራው። ትኩሱን የሚበላ ነው። ካልሆነ ግን ለብዙ ሰው መስራት በሚያስፈልግበት ጊዜ እንደ ቅድሙ እኔ እንዳደረኩት ስጋው ጣዕም እንዲኖረው በቅመም እሽት አድርጋችሁ ካቆያችሁ በኋላ ለእያንዳንዱ ሰው ለየብቻ ሸክላ አድርጎ ሰርቶ በትኩሱ ማቅረብ ይቻላል። ስለዚህ በዚህ ሸክላ ጥብስ ብዙ ሰውን ማስተናገድ ይቻላል ማለት ነው። እና ተመልካቾቼ እንግዲህ የዛሬውን የሸክላ ጥብስ ሰርቼ ጨርሻለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።